አየለ እንዴት ነው ባክ? ሰላም ነህ? እንዴት ነህ? እንዴት ነው? ዌልካም ዌልካም ያለው በተቀመጠ ባክ። እሺ እሺ አታየለ የሚጠጣ ምን አምጣ? ኖ ቴክስ ካፒ ፍላይቴ ከሰዓታት በኋላ ስለሆነ እጄ መዘጋጀት አለ። ለድላችንማ ጽዋችንን ማሳት ይግረ። ኦልራይት እሺ። ጥሩ መደረጊያ ነው። መቼም ሚስትና ልጅ አያውቁትም። እንኳን ቤቴንና እኔን ራስ መቻ አቁኛል። አቶ አየለ ዘገዩ አይደለ? ደድላችን በረዱ ማን ይችላል? ሹር ለጨጓራ ፍቱን መድኃኒት ነው። ለኔ በቆፈርከው ጉድጓድ ራስ ገባህበት። ስግብግብ ካዲ
የታባን ያልከ አንተ ተረገምክ ሙት ደደብ ሬሳል እንደ ቀላል ነገር ኪስ ውስጥ አድርጓል። ለነገሩ አታስብ፣ አርፈስ ይወልን አጣ። ይሄን ጉዳይ ልጆቻችን ይፈቱታል። ነገር ጨረስክ? ፓስፖርቱንም? በጣም ጥሩ። እሺ እሺ፣ እጄ ጠይቀዋል። በሰላም እንደሚያልቅ ተስፋ አለኝ። አሁንም እኮ ለቼክ አፕ ነው የሚሄደው።
ጥሩ ሰራተኛ ሰጣገኝ አልቀረሽ። ፈጣነች ስራን ስጨርስ ፊልም እንትላለች። ፊልም በጣም ምትወድ ሰራለች። ነቃለች የከተማ ልጅ ናት። ብቻ ቤቱን ባዶ አስቀርታ ቤት ውስጥ ባለቤቱ ደውሎ ነበር። መጣ እንዴ? አይ ሰው ውጭ ሆኖ ነው። ያ እንደ ተለመደው የቤት ክራይ ላክስቶ ነው ሰለመ። እንተዋወቃል? ዮናታን ይባላል። ጥሩ ስም ነው። ይህን ነው የምታውቀኝ? አመታት ሳፈላልግ። ለምን ጉዳይ? አባቶቻችን ያልዘጉት ምዕራፍ እያለ ምንድን ነው እሱ? እሱ ስትወጣ ነገር ያም ሆነ ይህ እርዳታ እንፈልጋለን ማለት ነው። ስለዚህ በዋስ ታስወጣ ይገድላል። ጠበቃዬ ሁሉን ነገር ጨርሶላል። ነገ ትወጣለህ። ምን የት እንደምታገኘኝ ያራሽ ላይ ትወጣለህ። አመሽ ለኔ ቆንጆ። አላምንም። የማም ስሜት ከተሰማሽ ዶክተሩ በፍጥነት እንድትመጪ ነውሻል። መጣ እንዴ? ግባ ግባ። ታዲያ ምንድን ነው ነገሩ? ቶሎ ቶሎ ልበስና እየበላን እናውራ።
ስራ ጨርሰሽ ነው? ቤቱን መልሰ ለገዛው ትችላል? ሰላም እንደምን ምታው ነው? ቤተሰቦቹ አርሶው ስለሞቱት አንተ ስለሸጥክ አንተ ማን ነህ? ቆይ ከኔ ምንድን ነው የምትፈልገው? የፈለከውን ነገር ላረግልህ ይችላል። ቤቱን መልሰ ገዛው። ባለቤቱ አከራይቶት ውጭ ሀገር ሄዷል መሰለኝ። የሰሞቱን እንደዛ ነው። ደግሞ ከፈለክ ብዙ ቤቶች አሉልን። ያን ቤት ነው ፈልገው። ከኛ ቤት ምን አለ? ቆይ ለመሆኑ አንተ ማን ነህ? ማለት አባትና አባቴ ከቢዝነስ ዘለለ የተጠበቀ ወዳጅነት ነበራቸው። ለቤተ ክርስቲያን መስሪያ ግባት ለመግዛት ወደ እንግሊዝ ሲመጣ እኛ ቤት ነበር የሚያርፍ። ወጋዝ አርክቴክትም ነበር የሚያረጋ። በምን እንደሆነ ሳናውቅ ህይወቱ አለፈ። አባቴ አንተን የወዳጁ ልጅ መርዳት ይፈልጋል። እኔም እንደዛው። እንዴት ከጥረፍ ፈልጋለሁ። በእንግሊዝ ሀገር የንግድ ቤት አለ። አድርክ የምትባለውን ሁሉ የምታደርግ እኮ አልገባኝም። ምን ለማለት ነው የፈለግኩት? በሴትና በመጠጥ ገንዘብ ማጥፋት እንዲሁም ሌብነትን እንድታቆም ፈልግ። ልትመክረኝ ነዋ የመጣው? ቤተሰቦች አውርሰው ያለፉት ነው ሁሉ ገንዘብ አጥ እቤቱንም እንደሸጥ ታውቃል። አንተ ማነና ደግሞ ስለ እኔ ምን አገባ? ልረዳህን የመጣሁት አባቱ ለታ አሁን በኋላ እንዲህ አይነት ነገር ለማድረግ እንዳት
Hello? Hello? Helene, ficker, and it was silly. Hello, Le. Who long is now? Conjuno. Menno, the British and day. Hi. Yamarishna, I'm very channel. Ish. No, Totolo, madam. The mule touching with the regatual. እንደምትመጣው ግን ተቀመጥ የድሮ ቤታችሁስ ማን እንደሚኖር አጣፍተሽ እንድትመጣበት በትክክል አርግ የተባልከውን ብቻ ታደርጋለህ ተግባባ ደሱሽ ትልቁ ቤት አለ ቀበሌ ነው የመጣሁት። አቤት። ከቀበሌ። እሺ ምን ልርዳ? ስንት ቤት ስባለት? አራት። አራት። ስንት ወንድ ስንት ሴት? አንድ። ሴትስ? ሶስት ሴት። ሶስት ሴት ባንድ ቤት አልበዛ? ምን? አይ እዚሁ ነው። እዚሁ ነው። እሺ አመሰግናለሁ። እንዴ ተከራ ያለ እንዴ? ያለ የለም። ጥሩ። ዘበኛስ? የለም። የለም? በጣም ጥሩ። እሺ አመሰግናለሁ። እሺ ቻው። ቻው።
የጠየቀው ምንድን ነው? ዶክመንት እንግሊዝ ሀገር ላለው ድርጅት የሚጠቅም እና የት ነው ያለው? ግቢስ ተቀብሯል። ወረቀት ነዋ። በፕላስቲክ ተጠቅሞ አባት ብልሰው ይሄ ሁሉ ነገር ካለቀ በኋላ እንግሊዝ ሀገር ይዘኝ እንደምትሄድ ምን ማረጋገጫ አለ? እናንተን ለመጉዳት ምንም ማየት አሳብ ትንሽ ትብብራችሁን ፈልገን ይመጣ ተነሱ ተነሱ ተነሱ
ምንም መደንገጥ አያስፈልግም። ለትረብሹ እስካልሞከራችሁ ድረስ ምንም አይነት ጉዳት አይደርስባችሁ። ለጥቂት ጊዜያት እዚህ ክፍል ትቆያለ። መተኛት፣ መነጋገር፣ ሙዚቃ ማዳመጥ እንዲሁም መጨፈር ትችላለህ። ግን ለመረበሽ የሚሞክር ካለ የእድሜውን መጨረሻ ለማረጋገጥ ፈቃደኛ ነው ማለት ነው። ተግባባን? እናንተ ሌላ ቤት ውስጥ ሰው አለ? አይ የለም። ከአሁን በኋላስ የሚመጣ ሰው አለ? የለም የለም። አራተኛው ልጅስ የታባራት? አረ እሷ የቤታችን ሰራተኛ ናት። እናቷ ታማ ያለች። ለደህንነታችሁ ስትል እውነቱን ብትናገር ይሻላል። አረ እውነት ነው መነኝ። ቆይ ከኔ ምንድን ነው የምትፈልጉት? ገንዘብ ከሆነ
ይበቃል። ከዚህ በላይ ሊጠልቅ አይችልም። ምንድን ነው? ስደውታ ነው ማለት ነው። ማን? ምን አውቃለሁ? ከዚህ በላይ ይርቃል። ግዴ ለመሞክር የትም አይ ስደውታል። ወርቁ ወርቅ ዮናታን አባቴ ነው አይደል የደበቀው? ቆይ ከየት አምጥቶት ነው? ግድ የለም እንሞክር፣ የትም አይሄድም። የለም የለም እያለ ተረቀመ። እሺ ሌላ ቤት ቀብሮ ከሆነስ? አባትን ሞኝ አይደለም፣ የተከራየበትን እሱ ሊቀብር አይችልም። ምናልባት ቦታ ተሳስተ ሊሆን ይችላል። ለአመታት ሳጣ የኖርኩት ካርታ ከበሩ ጀምሮ ልክ ጀምሮ ሶስት እርምጃ ብቻ ሞ ያሳጥሩ ያስረዝሙ እንጂ ልክ ነው ልክ ነው። ከበሩ ጀምሮ በሩ በሩ ግን እኮ ተቀይሯል። እውነትን ነው? አዎ የድሮ በር የነበረው በዛ በኩል ዋናው ቤት ይኸው። ከዛ በዚህ በኩል አድርገን ነበር ምንወጥ ከዛ ኩል ሜዳ። እውነቴን ነው። ማን ነው? ሰናይት ነኝ። ሰናይት፣ ሰዎች የሉም እንዴ? አሉ፣ ውጭ እየቆፈሩ ነው። እና በሩን ክፈችው። እረ ሰናይት፣ በሩን በሆነ ነገር ክፈችው። እሺ፣ ቢላዋ አቀብኝ፣ ቢላ አቀብኝ። ቀስ በይ ቀስ፣ ሰዎች እንዳይሰሙሽ ቀስ በይ።
ቤተሰቦችን በሰላም ማግኘት ከፈለክ ተመለስ። አንተ ውሻ ልጅ ተመለስ ብያለሁ። አንተ ደደብ ካልተመለስ ቅሬሳቸውን ታገኝ። ሷን ማስገባት ሷን ማስከመዝነቃ አዝይት ቆይ ስክስነቃ ሊነጋብን ይችላል። ስራችንን መጨረስ አለብን። እየተበቅናቸው ካልሆነ አደረገው ከፍ ያለ ነው የሚሆነው። ስለዚህ ተራ በተራ እንጠብቃቸው። ጥሩ አንተ ግን
እየሰራ ነበር። ምን ሰራለሁ? የምታየው ነው? እንዴት የተከሰከሰ ስራ እንዳሰራ አስጠንቅቄ ነበር። እና ምን ልቀጣኝ አሰብክ? ተራ የማትረባ ነው። በላውን አስገባትና ሽጉጥን አስቀምጣ። አንተ የሌባ ልጅ! ምን ልታረግ ነው? ልገል ነዋ። ሌባና ጭበርባሪ ሆነ። መጀመሪያ ወረቀት ነው አልክ፣ ከዛ ደግሞ ወርቅ። ለዚህ ነበር ሽሩሩ ስትነኝ ነበር። ሽጉጡን አስቀም፣ እንዳትጠጋኝ፣ ያለበለዚያ እደፋ። ባትም ልክ እንዳንተ ስግብግብ ነበር። ከስግብግብነቱ የተነሳ ቤተ ክርስቲያን የዘረፈውን ቅርስ ቀብሮ በባዶ ሻንጣ ተራ ቅራቅንቦ ሞልቶ የገዛ ጓደኛው ሊሸጥለት ነው። እሱም ሳያንሰው በመርዝ ገሉ ቅርሱንም ገንዘቡንም ለመውሰድ አስቦ ነበር። ይህን እድል ፊቷን አዞረችበትና ለሌላ ያሰበውን የሞት ጽዋ ራሱ ተጎነጭ። አንተም ልክ እንዳባት ነው። እሷን ስለያዝከው አንተን ከመግደል ወደኋላ የምል መስሎ ሆኖ ተሳስተህ ይህ ሽጉጥ ያዝኩት እንዳንተ አይነት በመንገድ ላይ የሚቆሙትን ያስወግድበት። እባክህ እባክህ፣ በማህፀኔ ልጅ ይሻለው። ልቀቃት፣ እሷን ልቀቃት፣ አለበለዚያ አናትን ነው በትንል። አንተ የፈረንጃች ጋር ትኩስ አልጫ ተኩስ ተኩሳ የአባትንም የሚሳከው በልጅ ነው። እኔም አባት የጀመረውን ጨርሷል። ማትረባ እሱን አብረን እናየው ይሆናል። እባክህ እባክህ፣ ፍጥር እንዳትኩስ እባክህ። ቀማ እባክህ እባክህ፣ በፈጠረ እሷም እንዳታረገት እባክህ። በሱ በር ትወጣና ቅድም ስቆፍርበት የነበረበት ቦታ ላይ ቆፍረ ጋን ስታገኝ በአፋጣኝ ይዘና። እሺ ቶሎ በል። እሺ እሺ፣ እመጣለሁ። ግን እባክህ እሷም እንዳታደርጋት። ቶሎ በል አፍጠነ። እሺ እሺ እሺ። ያገኘውን ነገር ወደዚህ ይዘህ ካልመጣ ሚስትህንም ልጅህንም ነው የምታጡ።
ይባላል። በፍጥነት ይመስጥሪ አለም ለፖሊስ ያሳውቂ። ቁም ይታኩስ ነው ቁም